በዛሬው ቀን የምናየው አንድ ኦፕሬሽን ሲስተም ዊንዶውስ ለመነሳት ሲያቅተው ወይም ደግሞ ከተነሳ በኋላ ብሉ ስክሪን ሲያወጣ እና ብዙ ነገሮች ስታክ አድርጎ እምቢ ሲል መንቀሳቀስ አይችል ግዴታ የሆነ እንደገና ኢንስቶል ለማድረግ ዊንዶውስ አንዳንዴ ያስገድደናል። ይሄ የሚያደርገው ብዙ ጊዜ ቫይረስ ነው ወይም ደግሞ ከሲስተም የሆነ ችግር ሲኖርበት ነው እና ብዙ ጊዜ እርምጃ የሚወሰደው ያው እምቢ ሲል ያለው ቻንስ ምንድነው ዊንዶውስ እንደ አዲስ ኢንስቶል አድርገን እንደገና ማስነሳት ነው። እንግዲህ ለዚህ ሁሉ መፍትሄ ነው ብለን ለዚህ ችግር መፍትሄ ነው ብሎ መፍትሄ ለመስጠት አንድ የምንጠቀምበት ነገር አለ። እሱም በዚሁ በዊንዶውስ ሲስተም ውስጥ ነው። ስለዚህ ይሄ ምንድነው ስታርት ከነካን በኋላ ኦል ፕሮግራምስ አክሰሰሪስ ከዛ ኮማንድ ፕሮሞት የሚለው ነው። እሱ ላይ ቆመን በቀኝ ማውዛችን ክሊክ ስናደርግ ራናስ አድሚኒስትሬተር ነው የሚሆነው። ኦኬ ብለን እንከፍታለን። ለዚህ የምንጽፈው ኮማንድ ይሄንን እንዲሰራለን SFC ስፔስ እናደርገውና ስላሽ አድርገን ስካን ናው የሚለው ኮማንድ መጣና ኢንተር እንለዋለን። አሁን እንግዲህ ይሄን ቬሪፋይ እና አሁን ያው ቬሪፊኬሽን ፐርሰንት ጀምሯል። ይሄንን እየሰራ እንደዚህ ያደረገ ቼክ እያደረገ ይሄዳል። እንግዲህ ብዙ ጊዜ ይሄን ነገር በትክክል ይሄ ኮማንድ በትክክል የሚሰራው በላይሰንስ በሆነው ኦፕሬሽን ሲስተም ነው። በሌሎቹ ከሆነ ግን መሞከሩ እንትን አይደለም፣ ውጤት አይሰጥም። ምናልባት ላይሰንስ የሆኑ ብቻ ነው ይሄንን ኮማንድ መጠቀም የሚፈልጉት ማለት የሚጠቀመው የኮማንድ ራን የሚያደርገው። በዚህ ምክንያት ሊሰራ ይችላል እና እንግዲህ እስከዚህ አሁን እንደምናየው ይሄንን አሁን ያው እዚህ ጋር እንደምናየው ያው ጀምሮታል መስራት። ይሄን ከሰራን በኋላ ልክ 100% ላይ ሲደርስ ኮምፕሊት ሆኖ ያለውን ችግር ያወጣል። ከዛ ሪስታርት አድርጉኝ ይላል። ካደረገን በኋላ ያው ኦፕሬሽን ሲስተሙ በትክክል መነሳት ይችላል ማለት ነው። እንግዲህ እንደምታዩት ይሄው አሁን 93 አካባቢ ደርሷል። ይሄን ሲስተሙን ኮምፕሊት ያደርጋል። ከዚህ በኋላ ሪስታርት እናደርገውና ኮምፒውተሩ ትክክለኛ መሆኑን እና አለመሆኑን ይነግረናል። እንግዲህ ይሄንን ሲስተም ተጠቀሙበት የተሻለ ነው። የሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ፣ ደህና ሁኑ።